ከከተማው መስፋፋትና የህዝብ ቁጥር መጨመር ጋር ተያይዞ ለነዋሪዎች የሚመጥን የገበያ ማዕከል ማስፈለጉ ግድ ነው። በቅርቡ በተለያዩ የመዲናይቱ አካባቢዎች በአዲስ አበባ ከተማ አስተዳደር 3 ግዙፍ የገበያ ማዕከላት ግንባታ ተካሂዶ በመጠናቀቅ ላይ ይገኛሉ። ይህ ፕሮጀክት እንግዲህ የግቢው ጠቅላላ ስፋት 21000 ስኩዌር ሜትር አካባቢ ነው። በጠቅላላ ከዚህ ውስጥ ህንጻው ያረፈበት 10000 አካባቢ ስኩዌር ሜትር ኤሪያ ላይ ያረፈው። ይሄ የሪቴል ሾፕ ነው። ቤዝመንት ጂ ፕላስ 1 ነው። ያስተዳደር ህንጻው ባንክ አለ፣ የሱፐር ማርኬቶች አሉት፣ ኦፊስ ፑሎች አሉት። ከስር ደግሞ የፓርኪንግ ከ20 መኪና በላይ የሚያቆም ፓርኪንግ አለው። እዚህ ላይ ስንገባ ደግሞ ከ60 ወደ 70 መኪና የሚያቆም ሪቴል ሾፕ ላይና ወደ 89 የሚሆኑ ሱቆች አሉት። የሪቴል ሾፖች ማለት ነው፣ ሱቆች አሉት። ወደዛ ከጀርባቹ የምታዩት ደግሞ የሆልሴል ወይ ደግሞ የባዛር ማዘጋጃ፣ ከላይው ባዛር ማዘጋጃ ነው። ከስሩ ደግሞ ወደ 20 የሚሆን የጅምላ ሱቆች አሉት። ትልቅ ኤሪያ ላይ ነው ያረፉት። ከኋላ ደግሞ በዛ በኩል የምታያቸው የስቶር ህንጻዎች አሉ። ስቶሩን ጣዎቹ ሁለት ናቸው። ኦልሞስት ሁለቱም ወደ 4800 ካሬ ላይ ያረፉ ናቸው። ቤዝመንት ፕላስ 1 ናቸው ያለው። እሱም ወደ 50-60 መኪና የሚያቆም ቦታ አላቸው። በአጠቃላይ ግቢው እስከ 200 መኪና የሚይዝ ፋሲሊቲ አለው። ሌላ በተጨማሪ ከሌሎቹ ደግሞ ማርኬት ሴንተሮች ወይ ደግሞ የሚለየው ፓርት ምንድነው? ሲሲቲቪ ካሜራ አለው። የማሞቂያና መቀዝቀዣ ክላሶች አሏቸው። ስለዚህ አንድ ገበያተኛ መጥቶ መኪናው ተሰረቀብኝ ሊል አይችልም። ሲሲቲቪ ካሜራ አለው። ፓርኪንጉ ደግሞ ውጪ ሳይሆን እዚሁ አቁሞ ነው። ኢዝሊ አቬለብል የሆነ ቦታ ስላለው አቁሞ ተገበያይቶ መውጣት የሚችልበት ደረጃ ነው ያለው። ስለዚህ በዚህ መልኩ ነው እንትን ያደረገው። ራቶችን ያስቆጠረው የኮልፌ ግብርና ምርቶች ግብይት ማዕከል ግንባታ ውል መሰረቱ መጠናቀቅ ካለበት ሊዘገይም ችሏል። ምክንያቱ ደግሞ የክረምትና ተያዥ ጉዳዮች መሆናቸውን ባለሙያዎቹም ያነሳሉ። ከ800 ሜትር በላይ የሚሆን መንገድ አለን። በ6.7 በ7 ሜትር አካባቢ ዊድዝ ያለው። ከዛ ውጪ ትሪትመንት ፕላንት አለን። እንደዚሁ የተለያዩ ጋርዳውስ፣ ዋቺንግ ታወርስ እንደዚህ አሉን። እንግዲህ ፕሮጀክቱ የተጀመረው ወይም ደግሞ ፕሮጀክቱ የተፈረመው እንደ ዩሮፒያን አቆጣጠር ኦክቶበር 6 ነው፣ ዴት ኦፍ ሲግኒቸር የምንለው ማለት ነው። ከዛ በኋላ እንግዲህ ወደ 21 ቀን አካባቢ የሞቢላይዜሽን ፔሪየድ ነበረን። በትክክል ስራ ተጀመረ ብለን የምናስበው ኖቬምበር 1 2022 አካባቢ ነው። እንግዲህ ፕሮጀክቱ ጠቅላላ የተሰጠው በውል ደረጃ የተሰጠው ቀን ወደ 180 ቀን አካባቢ ነው። ያ ማለት 6 ወር አካባቢ ነው። ሌላ የሲሚንቶ በገበያው ላይ ማጣት በጣም ከፍተኛ ቻሌንጅ ነበር። ከተለያዩ ሶርሶችና ከተለያዩ ከገበያና ከተለያዩ እንትኖች ጋር እየገዛን በጀት ኮንስትሬንቶች እንዳሉ ሆኖ፣ ስለዚህ በዛ ምክንያት የነበሩ ቻሌንጅንም ተወጥተን እዚህ ደርሰናል። በቅርቡ እንግዲህ ለክላይንቶቻችንም ዴሊቨር እናደርጋለን። ከሞላ ጎደል በጣም ደስተኛ ነን። ሰራተኞቻችንም የድርጅቶቻችን አባላትም ማኔጅመንት አካላቱም በጣም በፕሮግረሱ ደስተኛ ናቸው። ክላይንቶቻችንም ከአማካሪ ድርጅቶች ጋርም ተግባብተን ነው የምንሰራው። ስለዚህ ያለውን አፈጻጸም በየጊዜው ይገመግማሉ። በየሳምንቱ ዊክሊ ሚቲንጎች አሉ። መንዝሊም ደግሞ እንደ ጀነራል ማኔጅመንት ሚቲንግ አለ። በዛ ላይም ጥሩ አፈጻጸም እንዳለን እነሱም አምነዋል። እኛም ደግሞ እነሱን ለማስደሰትም እየሰራን ያለን። አሁን ያለንበት ብሎክ የሆልሴል ወይም የጅምላ መሸጫ ማዕከል ላይ ነው የምንገኘው። ቴራስ ላይ ወይም ጣራው ላይ ነው የምንገኘው። አሁን እየተሰራ ያለው ስራ ምንድን ነው? የፍሎር ፊኒሽ፣ የፖርሲሊን ፍሎር ፊኒሽ እየተሰራ ነው። እንግዲህ ያው ይሄ ከመሰራቱ በፊት ቀደም ተብሎ የወተር ፕሩፍ ስራ ተሰርቶ ነበረ። እሱ እንደተጠናቀቀ የፖርሲሊን ፍሎር ፊኒሽ ስራውን ጀምረናል ማለት ነው። አሁን እንደምትመለከቱት ያው እሱ እየተሰራ ነው የሚገኘው።
ዌዘር ኮንዲሽኑ ወይም ደግሞ የዝናቡም ሁኔታ አንዩዋሊ በዚህ አመት ኤክስፔክት ከሚደረገው ሁለት ወር እናም ቀደም ብሎ ነው የጀመረውና በዛ ምክንያት እኛ ኮንክሪት ስራ ላይም ስለነበርን አንዳንድ ነገሮች ላይ እንደዚህ መሬት ስራዎች ላይም ስለነበርን በከፍተኛ ደረጃ አፌክት አድርጎናል። ከዛ በተጨማሪ አገራዊ የሆነ የነበረ አገራዊ ችግርም ነበረብን። ያው እንደሚታወቀው የሲሚንቶ ችግር ነበር፣ ከፍተኛ የሲሚንቶ ችግር ነበር። ይሄንንም ሃንድል ለማድረግ ኢቭን ከቅርብ አገራት ከአፍሪካ አገራት ሁሉ እስከ ማስመጣት ደረጃ ድረስ ተደርሷል። ኮንክሪትን ሚክስ አድርገው ሬድ ያድርገው የሚሸጡ ድርጅቶች ጋር ለመግዛት ተሞክሯል። የግብይት ማዕከላትን ለማጠናቀቅ ችግሮቹ እንዳሉ ነው። የሥራ ሰዓቱን በተለያዩ ሽፍቶች በማድረግ ግንባታው እየተፋጠነም ይገኛል። ፕሮጀክታችን እዚ ስቴፕ ደርሷል። ኦልሞስት ማጠናቀቂያ ስቴፕ ላይ ያደ ነው። እዚህ ለመድረስ ያው ብዙ ቻሌንጆችን ማሳልፈናል። ቀን ከሌሊትም ኦልሞስት ከ16 ሰዓት በላይ ነው የምንሰራው። አሁንም እየሰራን ያለ ነው። በቅርቡም ያው ያለበት ደረጃ እያያችሁት ነውና በቅርቡም ለክላይንቶቻችን ዴሊቨር እናረጋለን። እዚህ ለመድረስ በጣም ብዙ ቻሌንጆችን አሳልፈናል። በትንሹ እንኳን ብትሉት ከጥር ጀምሮ የማያቋርጥ ዝናብ እየዘነበ ነው ያለውና እሱን ተቋቁመን ነው አሁን እየሰራን ያለነው። ይህ ፕሮጀክት ከሌሎቹ ወይም ደግሞ ከተለምዶ ከመናቃቸው የወርኪንግ አወሩ የተለየ ነበረ። ምንድነው ያደረግነው? በውሉ ላይ ራሱ ኮንትራክቹዋሊ 16 ሰዓት እንድንሰራ ነው የሚያስገድደን የነበረው። በዛም የተነሳ የቀንና የማታ ሺፍት አድርገን ነበር እየሰራን የነበረው። እንግዲህ እኛ እንደ አማካሪ እኛም ምንድነው ያደረግነው ሁለት ክሩ መድበን በማታና በቀን ክሩ መድበን ልክ እንደ ኮንትራክተሩ ማለት ነው መድበን እየሰራን ነው የነበረው። እንግዲህ እኛ እንደ አማካሪ ማንኛውም አማካሪ ፊርም እንደሚያደርገው እንግዲህ አማካሪ ስንል ስራዎቹ ኦብቪስሊ ይታወቃሉ። እነሱ ምንድናቸው? እንግዲህ ዲዛይን አለ። ከዲዛይን በኋላ ምንድነው የሚሆነው? ሱፐርቪዥን አለ። ሌላው ደግሞ ኮንትራክተር ማስተዳደር ወይም ደግሞ ኮንትራክት አድሚኒስትሬሽን ምን ነው። በዚህ ፕሮጀክት ላይ ምንድነው የፕሮጀክቱ ባህሪ በራሱ የዲዛይን ኤንድ ቢልድ ምን ነው አይነት የፕሮጀክት የውል አይነት ነው። ዲዛይን ኤንድ ቢልድ ማለት ኮንትራክተሩ ዲዛይን ያደርጋል፣ አዘ ሴም ታይም ቢልድ ያደርጋል። ሶ ምንድነው የምናደርገው እኛ የተሰጠንን የኮንትራክተሩ ዲዛይን አድርጎ የሚያመጣውን ነገር ምንድነው በተለያዩ መንገዶች ቼክ ማድረግ ምንድነው ዲዛይን ሪቪው እና አፕሩቫል የሚባለው ስቴጅ ማለት ነው። እና ያንን እናደርጋለን። ከዛ በተጨማሪ ኮንትራክቱን አስተዳደር አድሚኒስትሬት እናደርጋለን። የፔንቲንግ ወርክ ወይም የቀለም ስራ እንደዚሁ እየተካሄደ ነው የሚገኘው። ቀለም እየሰራን ነው ያለ ነው። እንግዲህ ቀለም ደግሞ ከመስመሩ በላይ ላይት ግሬ ነው። ቀለም እንግዲህ ሶስቴ ነው የሚቀባው። አሁን ፈርስት ዞር ነው የቀባ ነው፣ ይደጋገማል ማለት ነው። ስለዚህ አስፈላጊውን ክትትል እኛም እያደረግን በዚህ መሰረት እየተሰራ ነው ማለት ነው። አሁን ያለንበት ደረጃ ኦልሞስት ማጠናቀቂያ ስቴፕ የሚባለው ነው። ቀለም ስራዎች እየሰራ ነው። እንደምታዩት የአልሙኒየም የሃንድሬሎች እየሰራ ነው ያለ ነው። ዛሬ ከሰዓት ጀምሮ ደግሞ የመብራት ገጠሞችን እንጀምራለን። ስለዚህ ከሞላ ጎደል የፊኒሽንግ የሚባሉ ስራዎችን፣ ሴራሚክ ስራዎችን በአጠቃላይ ኦልሞስት ጨርሰናል። ሌሎችን ማስዋቢያ ስራዎችና የተወሰኑ ነገሮች ነው የሚቀሩ። እነሱን እየሄድንባቸው ነው ያለው። ዊዝን ዊክ እና በአጭር በተባለው ጊዜ ውስጥ እናጠናቅቃለን። የኳሊቲውና በዲዛይኑ መሰረት በሚፈለገው ኳሊቲ መሰራቱን ቼክ እያደረግን ስታንዳርዱን መጠበቁን ቼክ እያደረግን ፕሮጀክቱን በተባለለት ቀን እንዲያልቅ በተባለለት ጊዜ ለተጠቃሚ ወይም ለኢንዲዩዘሩም አዘ ሴም ታይም ለክላይንቱ ዴሊቨር ለማድረግ እየሰራን ያለን። አሁን እንደምታዩት ምንድነው ፕሮጀክቱ ያለው ስቴጅ ኦልሞስት የፊኒሽንግ ምንለው ወይም ደግሞ የማጠቃለያ ስራ ላይ ነው ያለ ነው። ከዚህ በፊት እንዳያችሁት የሃንድሬድ ስራ፣ የሉቨር ስራ፣ የሴራሚክ ወይም ደግሞ የፖርስሊን ስራ እንደዚሁም የላይት ፊቲንግ የምንላቸውን ስራዎች እየሰራን ያለ ነው። ፕሮጀክቱ እንግዲህ እንዳያችሁት በቅርብ ጊዜ ውስጥ አጠናቀን ለባለቤት እናስረክባለን የሚል ግምት አለ። ከአማካሪዎቻችን ጋር ምንም እንኳን የዲዛይን ቢልድ ቢሆንም ስራችን
ቶሎ ቶሎ በማጸደቅ ማቴሪያሎችን በማጸደቅ ኳሊቲዎቻችንን በጊዜ አብሮ በማየት አብሮ ሰፖርት ያደረጉን እየሰሩ ነው ያሉት። ክላይንቶቻችንም የምንጠይቀውን የፔመንትም ሆነ ታያጅ ጉዳዮች ላይ ቶሎ ሪአክቲቭ ሜካኒዝም በመፍጠር ቶሎ ሪአክት ያደረጉ ሰፖርት ያደረጉ ነው ያሉት። በጣም ደስተኞች ነን በሱ ሁኔታም ያለው። ስለዚህ ተግባብቶ መስራት ለጥሩ ለተሻለ ውጤት ያመጣልና በዚያው አጋጣሚ ላመሰግናቸው ወዳለሁ። ከአንድ ቢሊዮን ብር በላይ ግንባታው እየተከናወነ የሚገኘው የገበያ ማዕከል ግንባታ የገበያውን ስርዓት ከማረጋጋትም ባለፈ ከፍተኛ የሆነ የሥራ ዕድል የሚፈጥርም ይሆናል።